ውሸት ለመናገር አትሻም ራሴ ለውለት ሞታለ አልሰጠም ለናብዘ ውሸት ለመናገር አትሻም ራሴ ለውለት ሞታለ አልሰጠም ለናብዘ። ከሉሲ በአንድ ሚሊዮን ዓመት ዕድሜ የሚበልጥ አጽም በአሜሪካዊው ተመራማሪ ፕሮፌሰር ፒን ዋይት፣ በጃፓናዊ ተመራማሪ ዶክተር ጄኒስ ዋና፣ በኢትዮጵያዊ ተመራማሪ ዶክተር ብርሃኔ አስፋው ምስክር አስመስክራ በመሀከለኛው አሽ አራሚስ ወንዝ አካባቢ ሉሲ ከተገኘችበት በ10 ኪሎ ሜትር ርቀት ላይ ራሚድ፣ በአፋርኛ የሁሉ ነገር ምንጭ መነሻ የሚባል ቅድመ ታሪክ ያላት ሀገር ናት። ጎበዝ፣ ታሪኬ በሚሊዮን ዓመት የሚቆጠር ነው ብለን ነው በዓለም መድረክ ላይ የምንከራከረው ወይስ የመቶ ዓመት ቀንጨራ ታሪክ አለኝ ብሎ በቀንጨራ ጭንቅላት መከራከር? የማንነቴ መለኪያ ኩራቴ መመኪያ የክብሬ የሶስት ሺህ ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቴያንችን የሙሽራ ሀገሬ እስኪ ልጠይቅሽ ያገቦሻል ይፈቱሻል ያጩሻል አሁንም ድንግለሽ ከክብረሽ በታች ወደቁ ነገስታት በፍቅርሽ ተነድፈው ደናግላን መንኑልሽ አለምን ደስታቸው ብለው እማማ እናት ኢትዮጵያ እማማ አንቺ እናት አለም እማማ እናት ኢትዮጵያ እማማ አንቺ እናት አለም። ኢትዮጵያውያን በየቦታው ያለው 85 እጅ የሚሆነው አርሶ አደር ታውቃላችሁ ጎበዝ። የ6000 ዓመት ታሪክ ያለን ብቻ አይደለንም፣ በመጽሐፍ ላይ አስቀምጨዋለሁ። ቁጥር የተጀመረው ኢትዮጵያ ውስጥ ነው። ዜሮ ቁጥርን ተመልከቱት እስቲ። ዜሮ የሚባለው ቁጥር በግዕዝ አራት ቁጥር ከሚለው ውስጥ ነው አይደል ያለው? እኛ ዜሮን ከነሱ ኮርጀን አሸንክታብ ጨመርንበት ወይስ ከላይ ያለውን ጌጥ አንስተው ባዶዋን ዜሮ ያዟት? አንድ ቁጥር 10 ቁጥር የግዕዝ ቁጥር ውስጥ ነው ያለው። 7 ቁጥር 7 ቁጥር ውስጥ አለ። 6 ቁጥር በግዕዙ 6 ቁጥር ውስጥ አለ። ጎበዝ፣ እነዚህ ፖለቲከኞችን ስታዩቸው ብዙ ጊዜ ምን ብዬ እንደምገልጽ ታውቃላችሁ? እንደ ባጃጅ ሆነው ይታዩኛል። ባጃጅ ጥቅስ ታበዛለች። ደሞ ለሰው ምቀኛ፣ ሸረኛ ምናምን። ሃመርና ኢንፊኒቲ መኪና ግን ጥቅስ የላቸው። የኢትዮጵያ ሕዝብ እንደዚህ ነው። አሁን ያስቸገሩን እኮ ባጃጆች ናቸው። ባጃጅ አሳሰብ ያላቸው ይቅርታ አድርጉልኝና 85 እጅ አርሶ አደር ይዘን እጅግ በጣም የሚያሳዝን 10 ሚሊዮን የሚራብ ሕዝብ ይዘን በሀገሩ ስደተኛ አንደኛ ሆነን ያስቁኛል። ሶሪያን ተመልከቱ፣ ሊቢያን ተመልከቱ ይሉኛል። ለምን ኢትዮጵያን አታዩም? አንደኛ እኮ ናት በስደት። በእነዚህ ሰዎች ምክንያት ሁለት ዜግነት ያላቸው ሰዎች ሲጫወቱብን አዝናለሁ። አጭር ነገር ብቻ ብዬ ልጨርስ። አድዋን ታስታውሳላችሁ? አዎ፣ አድዋ። አድዋ ዛሬ ናት፣ አድዋ ትላንት። መቼ ተነሱና የወዳደቁት? ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነጻነት ላበቁም ወገኖች። ወዳጆቻችን፣ አንደኛ ክፍል ከመመስረቱ ከአመታት በፊት 1896 ነው በአውሮፓ ቋጠር አድዋ የተደረገው። በጣም የሚገርማችሁ የአበሻ ቀጠሮ ሲባል እናደዳለሁ። እምዬ ምኒልክ የአገሬ ሰው ጥቅምት ኩሌታ ላይ ወረኢሉ ከተህ እንዳገኘ አሉና ጥቅምት ኩሌታ ላይ 100,000 ኢትዮጵያዊ አንድ ላይ ወረኢሉ ተገናኘ። የአበሻ ቀጠሮ የምትለው በአንተ ልክ መዝነህ ነው ወይስ በአበሻ ልክ መዝነህ ነው? ተመመ ሄደ። የሚገርሙ ታላቅ ሰው፣ አፍሪካን ቅኝ ገዢዎች በተቀራመቱበት ታላቅ ወቅት አባት ሆነሃለሁ፣ ልጅ ትሆነኛለህ፣ ሰራዊቴ ጠንካራ ነው፣ ወገንን አትጉዳ፣ እባክህ እጅ ስጠኝና ጠላት ላይ አብረን እንዝመት ብለው 6 ቦታ ብቻ ተዋግተው ትልቅ አገር የገነቡ ሐውልት ሊቆምላቸው የሚገባ ብቸኛ ሰው እምዬ ምኒልክ።
ለምን እውነት አንናገርም? እዚያ ተገበይ ታሪክ ሙራን አላችሁ። አኖሌ የሚባል ቦታ ላይ ጡት ተቆረጠ የሚል ትርክት በጣም የማዝ ነው። እንዴት ሰው አልሆነም እንጂ አልተደረገም እንጂ በኢትዮጵያ ውስጥ ጡት መቁረጥ የለም እንጂ እንዴት ማአት ህዝብ በተራበበት ሀገር ጡት በ20 ሚሊዮን ብር ሐውልት ይቆምለታል? ሰው መላሱ ታስሮ ስጋ ቢቀበር ቢቀበር ደግም ሆነ ክፉ እንዴት ሰው ዋሽቶ ያስታርቃል እንጂ እንዴት ሰው ዋሽቶ ያጣላል? ጎበዝ አኖሌ ብትሄዱ በአካል ይጃለሁ። ያኖሌን ሰዎች ብትጠይቋቸው አንድም ቀን አማራና ኦሮሞ አኖሌ ላይ ተጋጭተው ያውቁም። ማን እንትና እንደኔ መናገር አትችልም፣ ማን እንትና እንደኔ መናገር አትችልም። የኔ ልጅ ሎኮ ችግር ቢመጣ እዚሁ ሀገር ላይ ነው። ትንሿ ልጄ የሶስት ዓመት ልጄ ሎኮ ችግር ቢመጣ እዚህ ነው የምትሆነው። ያንተ ልጆች ውጪ ናቸው። ኮሽ ቢል አሜሪካ ኤምባሲ ነው የምትገባው። ተወን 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 ተወን። ጎበዝ አድዋ ላይ ዘመትን እሱ ጋር ነበር ያቆምኩት። እንግዲያው ከመጣችሁ 100 ሺህ ሰራዊት ዘምቶ 20 ሺህ ሰራዊት ተሰውቶ ጣሊያን 7 ሺህ ሲማረክ አንድ በእኛ በኩል ሳይማረክ ቀረና ከተሸነፉ በኋላ በ1896 ጣሊያን ተገዳ አፍንጫዋን ተይዛ የውጫሌን ውል ሰረዘች። በ1896 በዛው ዓመት አፍንጫዋን ተይዛ የአዲስ አበባን ስምምነት ፈረመች። በዛው ዓመት በ1896 በአውሮፓ ቆጣጥር ማውራው የኢትዮጵያ ታሪክ በዛ ስለተጻፈ ተንደርድራ መጣ ኤምባሲዋን ከፈተች። ጣሊያን ውስጥ ሰላማዊ ሰልፍ ተደረገ። በሮም፣ በኔፕልስ፣ በአማልፊ፣ በፓሌርሞ ከተሞቻቸው የምኒልክን ፎቶግራፍና የጣይቱን ፎቶግራፍ ከፍ አድርገው ብራቮ ምኒልክ፣ ብራቮ ጣይቱ፣ ቪያ ዴላ አፍሪካ፣ ብራቮ ምኒልክ፣ ብራቮ ጣይቱ፣ አፍሪካን ለቃችሁ ውጡ አሉ። ታዲያ ጎበዝ ጣሊያን ያከበራቸው ምኒልክና ጣሊያን ያከበራቸውን ጣይቱን እኔ አንድ ጭንጋፍ እንዴት አድርጌ ዝቅ ላደርጋቸው ይችላል? ብራናው ይነበብ ተዘርግቶ ባትወሱ ላይ የነፋስ ለደስ የነተዋናይ የት ጋር እንደሆነ ይታየኛ ጥበብ መሰረት የባላው ከኔነ የለም ይቱ ታሪክ መንጣም ሳይደርስ ከዛሬ ደጃ አፈር ይዞ ውስጥ አረንጓዴ ለበሬ ሆኖ ይራበው ወዴ። ዛሬ አዲስ አበባ ከኛ የኛ ምን ላት አዲስ አበባ ጎበዝ አራተኛዋ የዲፕሎማቲክ መናኸሪያ ሆነችው በሚዬ ምኒልክ፣ በቴጌ ጣይቱና በአንድ መቶ ሺህ ጀግኖች መስዋዕትነት ነው። በ1923 ሊግ ኦፍ ኔሽንስ ውስጥ ብቻዋን የገባች ሀገር ኢትዮጵያ ናት። በ1945 ከተባበሩት መንግስታት ድርጅት መስራች 50 ሀገሮች መካከል አንዷ ኢትዮጵያ ናት። በ1955 የገለልተኛ ሀገሮች እንቅስቃሴ ሲደረግ ኢትዮጵያ ናት። 1963 የአፍሪካ ህብረት የአፍሪካነት ድርጅት ወቅቱ ሲመሰረት ኢትዮጵያ ናት።